የአፋር ብሔራዊ ክልላዊ መንግስት በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በአቶ ግርማይ ሽጥላ ህልፈተ ህይወት የተሰማውን ልባዊ ሀዘን ገለጸ። ክልሉ ባወጣው መግለጫ የሰላም ምህዳሩ ሰፍቶ ነገሮች ሁሉ በጠረጴዛ ዙሪያ መፍትሄ እያገኙ ባለበት በዚህ የብርሃን ወቅት ወደ ኋላ በመመለስ ጨለማን በመምረጥ በውይይትና በንግግር ሀሳብን በሀሳብ ማሸነፍ እየተቻለ እንደዚህ ያለ እኩይ ተግባርን መፈጸም የተሸናፊው ስነ ልቦና መገለጫ ነው ብለዋል። አቶ ግርማይ ሽጥላ ባለብሩህ አእምሮና ለሀገር ጠቃሚ የሆኑ ሀሳቦችን የሚያመነጭ በተግባርም የሚገልጽ ወደፊትም በርካታ አበርክቶችን ለሀገሩ ያበረክታል ተብሎ የሚጠበቅ ውድ የሀገር ልጅ የነበረ ቢሆንም እኩይ ዓላማን ባነገቡ አካላት ህይወቱ ሊቀጠፍ በመቻሉ ከልብ ሀዘን ተሰምቶናል ብለዋል። የአፋር ብሔራዊ ክልላዊ መንግስት ለአቶ ግርማይ ሽጥላ ቤተሰቦች፣ ባልደረቦችና ወዳጅ ዘመዶቻቸው እንዲሁም ለመላው የአማራ ክልል ህዝብ መጽናናትን ይመኛል ማለቱን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል።